Welcome to the Tiktolk. እንኳን ወደ Tiktolk በሰላም መጣችሁ. In the previous session we have seen about the four basic functions of money. በባለፈው አራቱ የገንዘብ ዋና ጠቀሜታዎች ወይም ዋጋዎች ወይም ስራዎች የምንላቸውን አይተን ነበር። ዛሬ ደግሞ demand and supply of money የሚል ኮንሰፕት እናያለን። ስለዚህ ዩቲዩብን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። እንጀምር። The modern notions of money and its aspect differ from a traditional one. ይህ ማለት ነው የሞደርን እና የትራዲሽናል ኮንሰፕት ኦፍ መኒ የተለየ ነው። ዲፈረንት አለው። ከትራዲሽናል ኮንሰፕት ኦፍ መኒ የሞደርኑ የተለየ ፐርስፔክቲቭ ወይም የተለየ እይታ አለው ማለት ነው። ያም ደግሞ የሆነው በምንድነው የሚለውን ስናይ ዲማንድ ፎር ኤንድ ሰፕላይስ ኦፍ መኒ ሰፓሬትሊ እነዚህን አናላይዝ እናደርጋቸዋለን። ዲማንድን ለብቻው እናያለን። ዲማንድስ ኦፍ መኒ ሰፕላይስ ኦፍ መኒ የሚለውንም ልክ እንደዛ ማለት ነው። ዲማንድ ኦፍ መኒ ስንለው ምን ማለት ነው የሚለውን ስናይ the old idea about the demands of money was demanded to complete a business transaction. በድሮ ጊዜ ገንዘብ ያስፈልጋል የሚባል የነበረው ለምንድን ነው ብለን ስናይ የሆነን ቢዝነስ ትራንዛክሽን ኮምፕሊት ለማድረግ ነው ማለት ነው። ሞደርን የሚባለው ነገር የመጣው መቼ ነው ብለን ስናይ the modern idea about the demands for money was put forward by John Maynard Keynes, the famous English economist who gave the birth to what has been called Keynesian economy. ይህ ኬኔሲያን የሚባለው ሰውዬ እንግሊሽ ፌመስ ኢኮኖሚስት ሲሆን ኬኔሲያን ኢኮኖሚክስ የሚባል ኮንሰፕትን አመጣዋል ማለት ነው። እስከ ኬኔሲያን ኢኮኖሚክ ኮንሰፕት ጊዜ ምን ነበር ማለት ነው? ኦልድ የሆነውን ኢኮኖሚክ ዲማንድ እና ሰፕላይ ነበር ሲጠቀሙ የነበሩት። ያ ማለት ለምን ማለት ነው? ለቢዝነስ ትራንዛክሽን የሚሆነውን ብቻ ይጠቀሙ ነበር። According to Keynesian demands for money or liquidity preference, as he called it, means the demand for money holds demand for money የሚባሉት ነገሮች የሚከተሉትን ነገሮች ወይም ግራስፕ ማድረግ መያዝ ኮንቴይን ማድረግ መቻል አለባቸው ብሎ ያምናል። ኬኔሲያን የሚባለው ሰውዬ ማለት ነው። የመጀመሪያው people want money for three main reasons. በዚህ ሰውዬ በኬኔሲያን ኢኮኖሚክ ኮንሰፕት ሰዎች ገንዘብን ለስንት ነገር ይፈልጉታል? ለሶስት ዋና ነገሮች ይፈልጉታል ይላል። የመጀመሪያው ምንድነው? ትራንዛክሽናል ሞቲቬሽን ምንድነው? ለመገበያየት፣ ለመለዋወጥ፣ ኤክስቼንጅ ለመደራረግ የሚጠቀሙት የኢኮኖሚክ ሞቲቭ አንደኛው ገንዘብን እንዲፈልጉ ያደርጋቸዋል ይለናል። ሁለተኛው ምንድነው? ፕሪአክሽነሪ ሞቲቭ ምንለው የሆነ ነገር ከመድረሱ በፊት አስቀድሞ ፕላን ማድረግ፣ ለዛ ነገር ፕሪሜንቴናንስ መውሰድ ፕሪአክሽነሪ ሞቲቭ ምንለው ማለት ነው። ሌላው ሶስተኛ ስፔኩሌቲቭ ሞቲቭ ምንለው ደግሞ ፕሬዲክሽን በመስራት ፊውቸር ላይ ሊመጣ ይችላል የሚለውን ነገር በማሰብ እነዚህን ነገሮች በማሰብ ሰዎች ገንዘብን በእነዚህ በሶስት ዋና ምክንያቶች ሰዎች ይፈልጉታል ይለናል። ኬኔሲያንስ አንድ ባንድ እንያቸው። ለምሳሌ ትራንዛክሽን ፐርፐዝ ወይም ትራንዛክሽን ሞቲቭ ምንለው ምን ማለት ነው ስንል a perspective of a consumer seeking economy income to meet their household expenditure, also known as the income motive. ይህ ማለት ነው አንድ ሰው የቤቱን ወጪ የቤተሰቡን ወጪ ከቨር ለማድረግ የሚፈልገው ኢንካም ሚንስ ምን በመባል ይጠራል ማለት ነው? ትራንዛክሽን ፐርፐዝ ወይም ትራንዛክሽን ሞቲቭ በመባል ይጠራል። ሌላ ሁለተኛው ምንድነው? a point of view, a businessman who requires money and want to hold it in order to carry out a business. የራሳቸውን ቢዝነስ ስራ ለማድረግ የሚጠቀሙበት ቢዝነስ ማኖች ደግሞ የራሳቸውን ቢዝነስ ስራን ለማድረግ የሚጠቀሙት መኒ ደግሞ ትራንዛክሽን ፐርፐዝ ወይም ትራንዛክሽን ሞቲቭ በማለት እንጠራዋለን ማለት ነው። ለምሳሌ ኢንካም ሞቲቭን በዚህ ውስጥ እንየው። በትራንዛክሽን ውስጥ ማለት ነው። the transaction motive relates to the demand of money or
the need for a cash for the current transactions of individual or business extent ኢንካም ሞቲቭን ስናነሳ አንድ ሰው ለብቻው ሊሆን ይችላል ወይ ደግሞ ቢዝነስማኖች ያላቸውን ዲቤት ለመሰረዝ ያላቸውን ትራንዛክት ለማድረግ የሚጠቀሙት ሂደት ምን ኢንካም ሞቲቭ በማለት እንጠራዋለን ማለት ነው። the most people receive their income by a week or a month whereas the expenditure is on day to day basis ይህ ማለት ነው ብዙ ሰዎች ገንዘባቸውን የሚያገኙት ወይም በሳምንት ነው ካለበለዚያ በመንዝ ነው in terms of wage ሊሆን ይችላል in terms of salary ሊሆን ይችላል ግን ኤክስፔንዲቸራቸው ወጫቸው ግን ዴይ ቱ ዴይ ነው የታክሲ ሊሆን ይችላል የተለያዩ ነገሮች በቀን ወጪ ያደርጋሉ ስለዚህ a certain amount of money therefore kept on hand to make current payment ስለዚህ ማለት ደሞዛቸው ወይ የሚከፈላቸው በሳምንት ወይም በወር ከሆነ ኤክስፔንዲቸራቸው ደግሞ በየቀኑ የሚሆን ከሆነ ስለዚህ እጃቸው ላይ የሆነ ገንዘብ ያስፈልጋቸዋል ማለት ነው ስለዚህ ይሄን መደረግ ይኖርበታል ይላል ሌላው ሁለተኛው ምንድነው ቢዝነስ ሞቲቭ የምንለው ነው ምን ላይ ያለውን ትራንዛክሽን ሞቲቭ ላይ ሆኖ ኢንካም ሞቲቭ እና ቢዝነስ ሞቲቭ ብሎ ወደ ሁለት ስለከፈለው ማለት ነው a businessman and entrepreneurs also have kept a proportion of their resource in ready cash in order to meet a current needs of various kind ቢዝነስ ማኖች ሊሆን ይችላሉ ኢንተርፕረነሮች ያላቸውን የተወሰነ መጠን ብር በእጃቸው ይይዛሉ ምክንያቱም አሁን ካላቸው የተለያየ አይነት ከረንት ኒድ ጋር አውሮላቸው እንዲሄድ ፔይ እንዲያረጉ ለምን ሊሆን ይችላል they need money for all the time in order to pay for raw materials transports pay wages salaries and meet all other current expense incurred by the businessman ይህ ማለት አሁን ቢዝነስ ለቢዝነስ ሞቲቭ ገንዘብ ያስፈልጋል ስንል ለምን ሆነ ማለት ነው የትራንስፖርት ሊሆን ይችላል የጥሬ ዕቃ ሊሆን ይችላል የደሞዝ ሊሆን ይችላል የጉልበት ሊሆን ይችላል እነዚህ ነገሮች ለመክፈል ያስፈልጋል ማለት ነው ኢንካም ሞቲቭ ከሆነሳ እያንዳንዱ ሰው በዴይ ቱ ዴይ አክቲቪቲው የሚያወጣውን ኤክስፔንድ የሚያደርገውን ነገር ለመክፈል ደግሞ በኢንካም ሞቲቭ ውስጥ ገንዘብ ያስፈልጋቸዋል ይላል ማን ኬኔሲያን ማለት ነው it is clear that the amount of money held under the business motive will depend on the to vary a large extent on turnover ይህ ማለት ነው ይህ በቢዝነስ ውስጥ ያሉ መኒዎች ፍለው እንዴት ያደርጋሉ የሚለውን ስናይ ዲፔንድ የሚያደርገው በምንድነው ራን በሚያደርጉት ቢዝነስ ወይም በትሬድ ቮሊዩሙ ዲተርማይን ይደረጋል ማለት ነው the larger turnover the greater in general the amount of money needed covers a current expense ማለት ግሬት ተርንኦቨር ሲኖር ግሬት የሆነ መኒ ምን እናደርጋለን ማለት ነው ኢንከር እናደርጋለን ማለት ነው ሌላው ሁለተኛው ላይ ስንመጣ ፕሪአክሽነሪ እስካሁን ያየነው ምን ትራንዛክሽን ሞቲቭ የሚለውን ላይ ማለት ነው ሁለተኛው ደግሞ ፕሪአክሽነሪ ሞቲቭ የምንለው ነው ፕሪአክሽነሪ ሞቲቭ የምንለው ምን ማለት ነው ስንል ፕሪአክሽነሪ ሞቲቭ for holding money refers to a desire of people to hold cash business for unforeseen contingency ከዚህ በፊት ያላየናቸው ግን ወደፊት ይመጣሉ ብለን ለምን ጠብቃቸው ነገሮች ምን እናረጋው ነገር ማለት ነው people hold a certain amount of money to provide for the risks of unemployment sickness accident and other more accidental losses ይህ ማለት ነው ሰዎች ገንዘብን ለምን ያስቀምጣሉ ከዚህ በኋላ ባልቀጠርስ ለአን ኢምፕሎይመንት ምክንያት ብለው ያስቀምጣሉ ብታመመ ሰው ያስቀምጣሉ የሆነ አደጋ ቢደርስብኝና ሌላም ከዚህ ያለፈ አንሰርታይን ያልጠበቅነው አደጋ ሊመጣ ይችላል ብለው ሰዎች ገንዘብን ያስቀምጣሉ ይሄን ብለን እንጠራዋለን ፕሪአክሽነሪ ሞቲቭ ብለን እንጠራዋለን ማለት ነው the amount of money held under this motive will depend on the nature of individual on the condition which he lives ይህ ማለት ይሄ አሁን ፕሪአክሽነሪ ሞቲቭ የምንለው በኢንዲቪጁዋሉ አማውንት ኦፍ መኒ ባለው የኑሮ ስታተስ የሚወሰን ነው ለምሳሌ ፕሪአክሽነሪ ሞቲቭ ውስጥ ብዙ ገንዘብ ሊያስቀምጥ የሚችል ሰው ይኖራል ግን ሐሳቡ ያለው ገንዘብ በማጣቱ ብቻ የማያስቀምጥ ሰው ይኖራልና ስለዚህ በኢንዲቪጁዋል ሊቪንግ ስታንዳርድ ዲተርማይን የሚደረግ ይሆናል ማለት ነው ሌላው ምንድነው ሶስተኛው ስፔኩሌቲቭ ሞቲቭ የምንለው ነው ስፔኩሌቲቭ ሞቲቭ የምንለው ደግሞ ምንድነው ስፔኩሌሽን ስንል ፎርካስት ማድረግ እንደ ትንቢት አይነትም ትንበያ ማለት ነው ፊውቸሪቲን ማሰብ ማለት ነው
Speculative motive related to the desire to hold one's resource in liquid from in order to take advantage of market movement regarding the future change in the rates of interest or bond price የወደፊት ገቢያን አስበን የሆነ ነገር ሊመጣ ይችላል ብለን ከዛ ጋር አያይዘን የምናስቀምጠው ነገር ለወደፊት አድቫንቴጅ ሊሆነን ይችላል ብለን የምናስቀምጠው ነገር ምን ይባላል? ስፔኩሌቲቭ ሞቲቭ በመባል ይጠራል ማለት ነው። money held under the speculative motive serves as a source of value just as money held under the precautionary motive does. ይህ ማለት ነው ስቶር ቫልዩ አላቸው። ስፔኩሌቲቭ ሞቲቭ serves as a source of value just as a money held under the precautionary motive ልክ እንደ precautionary motive ገንዘብ እናስቀምጣለን። ለምን? ለስፔኩሌቲቭ but it is a source of money made for a different purpose. የመጀመሪያው ለምንድነው እንደዚህ ብለን ለአንኤምፕሎይመንት ሊሆን ይችላል፣ ለሲክነስ ሊሆን ይችላል፣ ለተለያዩ አክሲደንት። የኛው ደግሞ ለተለያዩ አይነት ለቢዝነስ ፐርፐዝም ሊሆን ይችላል ማለት ነው። ሌላው ሰፕላይስ ኦፍ መኒ ነው። እስካሁን ዲማንድን አየነ። ሁለተኛው ሰፕላይ ነው። money must always be held by someone otherwise it cannot be exist ማለት መኒ ምንለው ገንዘብ ምንለው የሆነ ሰው ሊይዘው የሆነ ሰው ፕሮቴክት ሊያደርገው የሚችል ነገር ነው። ካለበዛ እንደዛ ካልሆነ ግን money exist አረገ ልንል አንችልም በኢኮኖሚክስ ኮንሰፕት ማለት ነው። Here the supplies of money means the sum totals of all forms of money held by community at a given moment. ይህ ማለት ነው ገንዘብ ምንለው supplies of money ምንለው በአንድ ኮሚኒቲ ውስጥ አሁን ባለው ሂደት ላይ በአንድ ኮሚኒቲ ውስጥ ያለውን ሰርኩሌሽን መኒ ብለን እንጠራዋለን ወይም supplies of money ይባላል ማለት ነው። The money supply consists of metallic money or coins ሊሆን ይችላል። supplies of money ስንል ምን ሊሆን ይችላል? አንደኛ የብረት ገንዘቦች ሊሆን ይችላሉ ወይም ኮይኖች ሊሆን ይችላሉ። ሁለተኛ a currency not issued by a currency authority of a country whether it is a central bank or a government and quotable bank deposits. አንደኛ ሜታሊክ ሊሆኑ ይችላሉ። ሁለተኛ ገቨርንመንት ኢሹ የሚያደርጋቸው ከረንሲዎች ሊሆኑ ይችላሉ። ሶስተኛ ሴንትራል ባንኩ ያተማቸው ሊሆኑ ይችላሉ። ሶስተኛ በባንክ ዲፖዚት የተቀመጡ ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህን ነገሮች የሚያጠቃልል ከሆነ መኒ ሰፕላይ ይባላል ማለት ነው። መኒ ሰፕላይ means the total volumes of monetary mediums of exchange available to a community for use a connection whether economic activity of the country. ይህ ማለት ነው በአንድ ኢኮኖሚ ውስጥ ለሚዲየም ኦፍ ኤክስቼንጅ እያገለገለ ያለ ምን ማለት ነው ገንዘብ ምን እንለዋለን? supplies of money ብለን እንጠራዋለን። Broadly speaking, the money supply in the country is composed of two main elements. በአንድ ሀገር ያለ መኒ ሰፕላይ ሁለት ዋና ኤሌመንቶች አሉት። አንደኛው ምንድነው? a currency with public በህዝቡ ውስጥ ያለው ከረንሲ እጃቸው ውስጥ ያለው ከረንሲ ምን ይባላል? መኒ ሰፕላይ ይባላል። ሁለተኛ a deposit within public በህዝቡ ውስጥ ደግሞ ተቀማጭ የተደረገው ገንዘብ መኒ ሰፕላይ በመባል ይጠራል ማለት ነው። ሌላው መኒ ኤንድ ኤሌክትሮኒክ ባንኪንግ ምንለው ነው። For many people, electronic banking means 24-hour access to cash through an automated teller machine, ATM, or direct deposit of a bank check into checking and saving account. በቼክ አካውንት እና በሴቪንግ አካውንት ያላቸው በ24 hour ውስጥ አክሰስ የሚያደርጉት ATM-ን ያንን ኤሌክትሮኒክ ባንኪንግ ብለን እንጠራዋለን ይለናል። But electronic banking involves many different types of transaction, right? Responsibility means sometimes ፌን ያጠቃልላል። አንዳንድ ጊዜ ትራንዛክሽኖችን ያጠቃልላል። ራይት እና ሪስፖንሲቢሊቲን እና ሳም ታይምስ ፌይ የሆነ ክፍያንም ይጨምራል ማለት ነው። ምን ኤሌክትሮኒክ ባንኪንግ ሲባል ኤሌክትሮኒክ ባንኪንግ also known as the electronic fund transfer EFT use a computer and electronic technology in place of checking and other paper transaction. ከቼክ እና ከፔፐር ከረንሲ በነዛ ምትክ በኤሌክትሮኒክ ሚንስ ምናረገው ግብይት ነው። ኤሌክትሮኒክ fund transfer are initiated through diverse device like cards, codes that let use
or thus you authorize access of account authorize ሆኖ አካውንት ይኖራችኋል በካርድ ሊሆን ይችላል ወይም በኮድ የምትጠቀሙት ከሆነ ያንን ኤሌክትሮኒክ ባንኪንግ እንለዋለን። Many financial institutions use ATM or debit cards and personal identification PIN for this purpose. ኤሌክትሮኒክ ባንኪንግ ለመጠቀም ATM ሊጠቀም ይችላል፣ ፒን ሊጠቀም ይችላል ወይም ደግሞ ምን ሊሆን ይችላል ዴቢት ካርድን ሊጠቀሙ ይችላሉ ማለት ነው። Some uses the other types of debit cards that requires your signature and scan. For example, some use radio frequency identification RFID or the other forms of contactless technology that scans your information without a direct contact with you. Radio frequency ID የምንለው አይደንቲፊኬሽን ነምበር የምንለው ምን ማለት ነው? እናንተ ጋር ኮንታክት ሳይኖረው የእናንተን ኢንፎርሜሽን ስካን በማድረግ የሚሰራ ማለት ነው። Here there are some electronic fund transfer service in Ethiopia. እነሱ ምን ናቸው? ATM is electronical terminal that lets you bank almost virtually and anytime በፈለጋችሁ ሰዓት ልትወስዱት የምትችሉ ነው። To withdraw cash and transfer fund between account you generally insert ATM and card enter your PIN ካርዳችሁን ታስገባላችሁ ፒናችሁን አሟላላችሁ ከዚያ የፈለጋችሁትን ነገር ታረጋላችሁ ማለት ነው። ለዛሬ የነበረን ቆይታ ይሄን ይመስላል። ቀጣይ ዩኒት 7 ኢንትሮዳክሽን ቱ ማክሮ ኢኮኖሚክስ እንገናኛለን። ዩቲዩብን ላይክ፣ ሼር፣ ሰብስክራይብ ማድረግና ማስደረጉን እንደ ትልቅ ውለታ እንቆጥረዋለን። እናመሰግናለን።